editing your drawings, advanced tools. Bazinyao kafile menayo inda mirror, array, offset na align yallu ye editing advanced zedeochin no. Bemejemriya menemelekataw ye mirror command no. Ka modify menu mirror select naragalen. Select objects in the prompt line. Mirror mark and the object select in the gallon. Chin arc, what is the mirror and the tone? Chin arc, what is the mirror and the tone? Lelao, Zigalutin, object touch. Chin, chin, zoom by mark. By the way, zoom in a pan by drawing like a thing at a camita lacho. Even if you go on object accurate in a man cut, zoom in a pan with a musainacho. Selezin is in a visual select arganal. Selezi only meritnacho object touch by Kiomonacho. Selection at Chimichosach Lamasa work. Right click in Aragalan. Specify first point of mirror line, lemino prompt. Lezi, let a merto object touch. Line of symmetry is known, but I select Naragalan and the Yau is the chaff quadrant monitor. In the Kadumu, shift is then right click Naragalan quadrant, zich quadrant on right click Naragalan, zoom again, touch demo, zero, touch in your blind as you quadrant on the magnet, shift is then right click quadrant in Martana, Chimbota. Select Naragalan. Katach delete source objects email yak imetal. Ye majam marion object yeman felago. Yuletanyam bicham felago kuhona, yes and lalan. Ganahon yem felago. Uletunim object touch originalunum. Copyunum bamono. Ziga no no mertau. No already active no. No already active slonage. Intervichal lalan. Bazianet. Mirror yonal maletnum. So lezi ye mirror command betam takemit hallo. Gils indion ayinna madigami inna malkato. Ka modify menu mirror nakalen. Chin ellipse kan nahachwa mirror nargat. Ellipse wan mertallen. Hachwa nam mertallen. Right click. Specify base point or mirror line. Nemilo. Chi mirror line action Z. Let me say quadrant to line. Shift is a right click. Quadrant is look up quadrant. Now, the Zimbacool shift is a right click. Yeah, look up again quadrant. Then actual delete source objects. Let me know. Bahunu attach a lechun ellipse. Lem malfalagat. Yes, lemalet. Why in touch and enter lalan. You object already. Mirror yonal and the move already originalu tanaklo odeza yedal maletno. Lelao zilay menayo command array no array betam takami command no multiply hona copy rectangular na be polar mode masrat ichalal. Selezi ahon nimejemere menayo array ichin hatch kan ellipsoan na hatchwan be zi kub zuria በተከላላው 12 እንዲሆኑ አድርጎ ኮፒ ማድረግ ዘዴ ነው ከሞዲፋይ ሜኑ አሬን ክሊክ እናረጋለን የአሬ ዳያሎግ ቦክስ ይመጣል እዚ ያሬ ዳያሎግ ቦክስ ሬክታንጉላር አሬ እና ፖላር አሬ የሚል ምርጫዎች አሉት እኛ የፖላር አሬን እንመርጣለን በዳያሎግ ቦክስ ውስጥ የሚገኙት ፕሮምፕቶች በሙሉ ከፖላር አሬ ጋር የሚስማማ ኮንዲሽን ለመከተል ይለወጣሉ የመጀመሪያ የምናየው ሰሌክት ኦብጀክት የምትለዋን ታብ ነው እቺን ታብ ክሊክ እናደርጋለን በጥንቃቄ ዙም በመጠቀም ኢሊፕሷንና ሃቿን መርጣለን Object to select target, which is such a right click in the regal and the cross screen line.
ሌላው ሰሌክት የምናረጋው የሴንተር ፖይንት ኦፍ አሬ ነው ብዙ ጊዜ የአውቶካድ ጀማሪ ተጠቃሚዎች ይሄንን ሴንተር ፖይንት ኦፍ አሬ ከሴንተር ፖይንት ኦፍ ኦብጀክት ጋር የማምጣት ሁኔታ ይታያል ይሄንን በጣም ጥንቃቄ ማድረግ ያስፈልጋል ስለዚህ የሴንተር ፖይንት ኦፍ አሬያችንን እቺን ታብ በመንካት ዙም አርገን የዚህ የትልቁን ክብ ሴንተር ክሊክ እናረጋለን አሁንም ሴንተሯን ሴሌክት ለማድረግ shift ይዘን right click አድርገን የሴንተርን ኦስናፕን መርጣለን ስለዚህ አሁን ይበራው ሴንተር ብቻ ነው ሴንተር ውስጥ በራለን ክሊክ እናረጋለን ሌላው የአሬ ሜተድ ነው ይሄን በዝርዝር እንመለከተዋለን እዚህ ጋር total number of items and angle to fill የሚለው ምርጫውን ስለሚስማማን እሱን መርጠን total number of items እዚህ ጋር አሁን 4 ይላል እኛ ምንፈልገው በአጠቃላይ 12 ነው ይሄንን 12 እናረጋዋለን angle to fill 360 ዲግሪ ነው ይሄንን 360 ዲግሪ አክሰፕት አድርገን ምንም ለውጥ አናደርግም ከዛ በኋላ ትክክል መሆኑን ለማየት የፕሪቪውን ታብ ሴሌክት እናረጋለን እንደምናየው ኢሊፕሶቹ 12ቱም በአስፈላጊ ቦታ አሬ ሆነዋል ሞዲፋይ የምናረገው ነገር ካለ ሞዲፋይ ብለን ወደ ዳያሎግ ቦክሱ እንመለሳለን ሞዲፋይ የምናረገው ነገር ከሌለ ግን ይሄንን አክሰፕት እንላለን ስለዚህ ፕሪቪው ላይ አክሰፕት የሚለውን ታብ ሴሌክት እናረጋለን ግልጽ እንዲሆንልን አንድ ተጨማሪ እንሰራለን ከሌየር ላይ የማጌንታን ሌየር አክቲቭ እናደርግና አንድ ሰርክል እዚች ጋር አሬ የምትሆን ሰርክል እንስራ ይቺን ሰርክል በትልቁ ሰርክል ዙሪያ 24 አማውንት አሬ ማድረግ ፈለግን ከሞዲፋይ ሜኑ አሬ እንነካለን ከፖላር እና ሬክታንጉላር ፖላር ኦልሬዲ አክቲቭ ነው ሴሌክት ኦብጀክትስ ፕሮምፕት ላይ ሴሌክት ኦብጀክትስ ነክተን ክቧን ክሊክ እናደርጋለን ሴሌክሽናችንን መጨረሻችን ለማሳወቅ ራይት ክሊክ እናደርጋለን ሴንተር ፖይንት ኦፍ አሬን ሴሌክት አድርገን የትልቁን ሴንተር ሺፍት ራይት ክሊክ ሴንተር በመጠቀም እዚህ ጋር ሴሌክት እናደርጋለን ቶታል ነምበር ኦፍ አይተምሳችንን 24 አድርገን የፕሪቪውን ታብ እናያለን ትክክል በመሆኑ አክሰፕት ብለን እንጨርሳለን ማለት ነው ሌላው የአሬ ኦፕሽን ከሞዲፋይ አሬ ኮማንድ ላይ ሴሌክት ኦብጀክትን እንመርጣለን ክቧን ራይት ክሊክ ሴንተር ፖይንቷን እንመርጣለን ሴንተር ፖይንት ኦፍ አሬ ሜተዱ total number of items and angle between items የሚለው ምርጫ እንመርጣለን total number of items ለምሳሌ 8 ሆነው angle between items በእያንዳንዳቸው መካከል የ30 ዲግሪ ልዩነት እንዲኖር ማድረግ እንችላለን ይሄ የሚጠቅመን ምንድነው የሚፈለጉት የቀዳዳዎች ቁጥር እና በእያንዳንዱ አንግል መካከል የሚኖረው ቴክኒካል ቫልዩ ነው ፕሪቪውን ብለው በዚህ አይነት እንደምናየው እያንዳንዳቸው የ30 ዲግሪ ልዩነት ያላቸው 8 ቀዳዳዎች ተቀምጠዋል ይህ በተለይ በአግሪካልቸራል ቴክኖሎጂ ላይ ለምሳሌ የተለያዩ መዝሪያዎችን ወንፊቶችን ከእህሎች ከአግሪካልቸራል ኢንፑት ቴክኒካል ሪኳየርመንት አኳያ በተወሰነ ርቀት ላይ እንዲቀመጡ የማድረጊያ ትልቅ ጠቀሜታ አለው ሌላው ደግሞ በአርክቴክቸራል ድሮይንጎች ላይ የተወሰኑ ፖሎች በተወሰነ ዲስታንስ አንግል ርቀት ኢቨንሊ ዲስትሪቢዩት ሆነው እንዲቀመጡ የምናደርግበት ስልት ነው ይህ እንግዲህ እንዳጠቃቀሙ ይለያያል ሌላው ከሞዲፋይ ሜኑ አሬ ላይ እንደዚሁ ኦብጀክቱን ሴሌክት እናደርጋለን ሴንተር ፖይንታችንን እንመርጣለን አንግል ቱ ፊል ኤንድ አንግል ቢትዊን አይተምስ የሚለውን አይተናል አንግል ቶታል ነምበር ኦፍ አይተምስ
total number of items and angle to fill naitanal, total number of items and angle between items naitanal. Ahon yemnayo demo angle to fill and angle between items no. Betossene degree rikat ust betossene degree yemiganyu qawoch maskemet no. Selezi angle to fill yemilawun 90 degree naragawallen. Angle between items yemilawun beyandandacho makakkel ye 30 degree liyunet indinor no. Selezi be 30 degree liyunet yemiganyu be 90 degree ust bicha yemikatatu iqawoch qutr no. Selezi AutoCAD hulin sillet bemayet ስንት ቃዎች በዚህ ውስጥ መቀመጥ እንደሚችሉ ካልኩሌት ያደርጋል በእኛ ኬዝ እያንዳንዳቸው 30 ዲግሪ የሚኖራቸው አራት ቃዎችን አስቀምጧል በ90 ዲግሪ ውስጥ 30 ዲግሪ 3 ጊዜ ነው ሊገኝ የሚችለው 3 ጊዜ 30 90 በመሆኑ እንግዲህ በዚህ የአሬን ቱል አይተናል ሌላው ሬክታንጉላር አሬ ነው አንድን ኦብጀክት ሬክታንጉላር በሆነ ፓዝ አሬ ማድረግ ይቻላል ለምሳሌ ይሄንን ቪው ከሞዲፋይ ሜኑ አሬ ሬክታንጉላር አሬን መርጣለን ሴሌክት ኦብጀክትስ የሚለውን ኦብጀክቱን ሴሌክት እናደርጋለን ራይት ክሊክ number of rows 3 number of columns 6 እንዲሆን አድርገን በሮቹ መካከል የ50 ልዩነት እንዲኖር በኮለሞቹ መካከል የ60 ልዩነት እንዲኖር አድርገን ፕሪቪው እናያለን አክሰፕት እንበል ስለዚህ ኦብጀክቶቹ አሁን በጣም በርቀት ላይ ስለሚገኙ አንድ በሌላ ምሳሌ እናያለን ለዚህም ራሳችን አንድ ሰርክል እንስራ የዚህን ሰርክል ዳይሜንሽን ነውቀው 이 ሰርክል ወደ 5 ሚሜ ነው በጣም አነስተኛ ሰርክል ነው ስለዚህ ይህን ሰርክል አሬ ለማድረግ እንደነችል ባይዞ የመጀመሪያው ማየት እንችላለን ቪው ዙም ኤክስቴንድ ብለን ብናይ እነዚህ ቀድም አሬ የሆኑ ኦብጀክቶች እነዚህ ናቸው በ3 ሮው እና በ6 ኮለን ነገር ግን ይሄ በጣም ትንሽ ተራራቀ በመሆኑ አነስ ያለውን እንመልከት ሞዲፋይ array rectangular number of rows 3 number of 6 columns 3 rows row offset 15 column offset ደግሞ 20 እንዲሆን ብለን select objects objectን መርጠዋለን ከዛ preview እንለዋለን ስለዚህ በዚህ አይነት እነዚህ ክቦች በሚፈለገው ርቀት እንደዚሁ አሬ ሆነው ተቀምጣዋል row offset የምንለው በዚህና በዚህ መካከለ ያለው ርቀት ነው column offset የምንለው በዚህና በዚህ በዚህና በዚህ መካከለ የሚኖረው ርቀት ነው በዚህ አይነት የአሬ ኮማንድን እናጠናቀቃለን ሌላው የoffset ኮማንድ ነው ከmodify menu offsetን select እናደርጋለን የኦፍሴት ዲስታንሳችን መርጣለን ለምሳሌ በ30 ዩኒት ኦፍሴት እንዲያደርግልን ከፈለግን select object to offset የሚለውን የምንፈልገው object select እናደርጋለን specify point on side to offset ወደ ውስጥ ወይም ወደ ውጭ select እናደርጋለን select object dimension በጣም ትልቅ ስለሆነ መጠኑን እንቀንሰው modify menu offset offset distance 5 እናደርጋለን select object to offset object-ን መርጣለን
specify point on side to offset would like click na ragallen aunum object mertallen would like click na ragallen object mertallen woduchi click na ragallen malatno bezianet ye offset command betam kefteya takemita yallo command monun na yallen ሌላው ኦፍሴት በመናርግበት ጊዜ ማድረግ ያለብን ጥንቃቄ የኦፍሴት ዲስታንሱን አስቀድመን የምንገልጽ መሆኑ ኦፍሴት የምናረገውን ኦብጀክት ዳይሜንሽን መወሰን ይኖርብናል በድጋሚ ነው ሞዲፋይ ኦፍሴት ኦፍሴት ዲስታንስ ሁለት select object to offset የሚለውን እንፈልገውን object እንመርጣለን specify point on side to offset የሚለውን click እናደርጋለን በዚህ አይነት እንፈልገውን offset መጠቀም እንችላለን ማለት ነው ቀጣዩ ምን ያው command align ይሆናል አንዳንድ ጊዜ በሜኑ ባር ላይ ለምሳሌ አላይን የሚለውን ኮማንድ እዚህ ጋር አታገኙት በኮማንድ ላይ መስራት ይቻላል አላይን ኢንተር ሰሌክት ኦብጀክት ሲለን አላይን ደሞ ያለባቸው ነው ብዙዎች እንመርጣለን ራይት ክሊክ ስፔሲፋይ ፈርስት ሶርስ ፖይንት የመጀመሪያ ይችኛዋን የ circle one quadrant ለማምረጥ shift right click quadrant ጫፉን እንደካለን specify first destination point ይለን መተን የመጀመሪያዋ ጫፍ አላይ እንደሆነ አለባትን ጫፍ select እናረጋለን specify second source point ይለን የዚችኛዋን የታችኛዋን quadrant select እናረጋለን shift right click quadrant specify second destination point ይለን አመተን ጭኛዋን ጫፍ እንደካለን continue የሚለውን option ለመጠቀም እንድንችል enter እንላለን scale objects based on alignment points ይላል ይሄ ማለት ማለት ነው እቃውን አሁን align ባረግንበት ሁኔታ እና ተልቀው ወይ no alignmentን እንጂ size ለውጥ አልፈልግም ካልን ኢንተር ብቻ እንላለን በዚህ አይነት ይሄ ኦብጀክት ከዚህኛው ጋር አላይን ይሆናል ስለዚህ ኦብጀክት በዚህ አቅጣጫ አላይን ይሆናል ስለዚህ አንዳንድ ጊዜ ድሮይንጎችን ዝም ብለን ከሰራናቸው በኋላ ተገልብጦ መቀመጥ ያለባቸው አቅጣጫ ካለ ሌሎች እንደ ሮቴት ያሉ ኮማንዶች ሊያገለግሉ አይችሉም ምክንያቱም በምን ያህል አንግል ሮቴት እንደምናረጋናቀው ስለዚህ እንደዚህ አላይን መጠቀም እንችላለን እስቲ በድጋሚ እንመልከተው ከኮማንድ ላይን ላይ አላይን እንጽፋለን አላይን ኢንተር ሰሌክት ኦብጀክትስ ፕሮምፕት ላይ የምንፈልገውን ኦብጀክት ሰሌክት እናደርጋለን ለምሳሌ ይሄኛው ኦብጀክት ሊሆን ይችላል ራይት ክሊክ ስፔሲፋይ ፈርስት ሶርስ ፖይንት እዚህ የኳድራንት ጫፏን ለማግኘት ሺፍት ራይት ክሊክ ኳድራንት ፈርስት ዴስቲኔሽን ፖይንት የላይኗን የመጀመሪያ ጫፍ ክሊክ እናደርጋለን ስፔሲፋይ ሰከንድ ሶርስ ፖይንት ሲለን መተን እዚያውንም ኳድራንቷን ለማግኘት ሺፍት ራይት ክሊክ አድርገን ኳድራንቷን እንመርጣለን ስፔሲፋይ ሰከንድ ዴስቲኔሽን ፖይንት ዙም እና ፓን በጣም ጠቀሜታ አለው በዙም እና ፓን መጠቀማለብን እቺኛዋን ኢንድ ፖይንት ክሊክ እናደርጋለን ስፔሲፋይ ሰርድ ሶርስ ፖይንት ኦር ኮንቲኒው የሚለውን በኮንቲኒው ለመቀጠል ኢንተር እንላለን ስኬል ኦብጀክትስ ቤዝድ ኦን አላይንመንት ፖይንትስ ኖን ኢንተር እንላለን በዚህ አይነት ይቃ ከዚህኛው ጋር አላይን ይሆናል ማለት ነው አላይን በጣም ጠቀሜታ ያለው ኮማንድ ነው ስለዚህ በዚህ አይነት editing your drawing advanced tools ከሚለው ኦፕሽን ላይ የcopy and move commands mirror array
نزیم رکتانگولار نا پولار ناچو offset align نزیم تمرکتانال به میکاتلی منایو دمو یه resizing کامندو چنیونال مادتنو